አንድ ቀን አንድ ሽማግሌ አባት በሰላም ተረጋግተው ስራቸውን እየሰሩ ሳለ የጎረቤት ሰው ምን አላቸው? እንኳን ደስ አለዎት ልጅዎት እየመጣ ነው። በጣም ደስ አላቸው። ለምን ቢሉ ያለ እናት ነው ያሳደጉት። ካዩት ቆይተዋል፣ ዘመናት አስቆጥሯል። ለትምህርት ብሎ እንደወጣ ቀረ፣ አልተመለሰም። ከብዙ ጊዜ በኋላ የልጃቸውን መምጣት ሲሰሙ፣ ልጃቸው መኪና እየነዳ ወደዛች ገጠር መግባቱን ሲሰሙ የሚያደርጉት አጡ። ለልጄ የተመቸ ነገር መፍጠር አለብኝ ብለው አዘጋጁ። ምን ይበላ ይሆናሉ? ምን ይጠጣ ይሆናሉ? የቱ ጋ ይተኛ ይሆናሉ? ሀሳብ ውስጥ ወደቁ። እሱን የሚያህል ልጅ መጥቶ ጎረቤት ጠርቼ ዘመድ አዝማድ ተሰብስቦ ማረድ አለብኝ አሉና ካሏቸው ንብረቶች መካከል ካላቸው ከብቶች መካከል አብልጠው የሚወዱትን ጠቦት ለማረድ ነጩ አዘጋጁ። ከዚያ በኋላ ያቺ ነጭ ጠቦትን ተሸክመው ወደ ቤታቸው ገቡ። ልጃቸው ሲመጣ የሚተርኩት ታሪክ ሁሉ ትዝ ይላቸዋል። እንዲህ እንዲህ እለዋለሁ፣ እንዲህ እለዋለሁ፣ እዚህ ጋር ትቀመጥ ነበር፣ እናት እንዲህ ትልህ ነበር እለዋለሁ፣ እንዲህ እለዋለሁ እያሉ በጣም ናፍቀዋል፣ ተዘጋጅተዋል። በኋላ ምን ሆነ? ከአሁን አሁን ይመጣል እያሉ ነው፣ ነግሬያቸዋለሁ። ጎረቤት ደግሞ አለች፣ አንዲት ሴትዮ ልጄ ደረሰ? አይ ይደርሳል፣ ያው መቼም እንደምታውቂው ትልቅ ሰው ሆኗል ልጄ። ይሄኔ ለእኔ ምን ይዞ መምጣት እንዳለበት እያሰበ በየሱቁ ገብቶ እየወጣ ሊሆን ይችላል ብለው መልስ ሰጡ። ሰው ላኩ፣ ትንሽ ልጅ እንዲመጣ ማለት ነው። ያ ሰው ከከንቲባው ጋር እየተነጋገረ ነው ተባለ። ከንቲባው ከአሁን አሁን መጥቶ ከከንቲባው ጋር ተነጋግሮ ልጄ ይመጣል ብለው መጠበቅ ጀመሩ። ምክንያቱም ልጄ መቼም ትልቅ ሰው ነው፣ ተምሯል። ከአባቱ ይልቅ ስለ ከተማው፣ ስለ አካባቢው፣ ስላለው ሁኔታ የተሻለ ኑሮ እንዴት መኖር እንዳለብን ለማነጋገር አስቡ ይሆናል። ትንሽ ልጠብቀው እያሉ በተስፋ ይጠብቁታል። የሚታረደው ጠቦት ዝግጁ ሆኗል። ተመልከቱ። ከብዙ ቆይታ በኋላ እዛው አጥር ላይ ሆነው ከርቀት ሲመለከቱ ያ ፊቱን ወደዚህ አዙሮ የነበረው መኪና አቅጣጫውን ቀይሮ ወደ መጣበት ተመለሰ። ይሄ ታሪክ ኢትዮጵያ ውስጥ ካለው የፍትህ ስርዓት ጋር፣ ኢትዮጵያ ውስጥ ካለው የዲሞክራሲ ስርዓት ጋር እውነት ለመናገር እጅግ በጣም ይመሳሰልብኛል። በየጊዜው በየዘመኑ ይች ሀገር እንቁልልጬ እየተባለ የምታጣው ተስፋ በዝቷል። አዲስ ነገር ይመጣል እያለ በየጊዜው የምንጠብቀው መጣ ያዝ ነው ስንለው ደግሞ ከአጠገባችን ተፈትልኮ ያልፋል፣ ይሄዳል። ያሁን እንደዛ እንዳያረግብን ምኞቴ ነው። ምንም ስልስድልስ የለውም። እናንተ ልብ ውስጥ የሚመላለሰውም ነገር ይሄ ነው። ሰው እንዴት የገዛ ወገኑን፣ ሰው እንዴት የገዛ ስጋውን ይጠላል፣ ያርቃል? ከዘረኝነት እጅግ በጣም ወደ ከፋ ደረጃ እኮ እየደረስን ነው። ዘረኝነት እንደ ንባቤ በአፄ ኃይለ ሥላሴ ዘመን ችግኙ ተተከለ፣ በደርግ ዘመን ቡቃያው አበበ፣ አሁን ደግሞ ዛፍ ሆኖ በየደጃችን በየቤታችን አብቦ እያየ ነው ነው ፈክቶ ትልቅ ሆኖ ገዝፎ ረበሸን፣ አወከን። የገዛ ወገኖቻችን ላይ የሚደርሰው መከራ አይታቸዋል። በአጭር ጊዜ ውስጥ ጭጭቃ ውስጥ የሚወራው፣ ቤንሻንጉል ውስጥ የሚወራው፣ ቡራዩ ውስጥ የሚወራው እኛ ጋር እስኪደርስ ነው የሚጠበቀው። ሃይማኖት ውስጥ የህማማት ጊዜ ይባላል አይደል? የህማማት ጊዜ እኮ አጭር ነው አይደል? ሳምንት። እዚህ ሀገር የህማም ዘመን እንዳይረዘም ሁላችንም ይመለከተናል። ኢትዮጵያ ውስጥ ቁጥር አንድ ሰው እኔ ነኝ፣ ቁጥር አንድ ብሔር እኔ ነኝ የማለትና ሌላው ወዘተረፈ ውስጥ መክተት መውቃት ያለበት ይመስለኛል። ትዝ ይለኛል አንዴ 4 ኪሎ ማለዳ ካፌ ቁጭ ብለን ቡና እየጠጣን ምን ሲሆን አዳመጥኩኝ። እዛ ምኒልክ ትምህርት ቤት አለ የሚታይ እንግዲህ የመግቢያ ዋጋ ተብሎ እየተነገረ ነው። እና የደም ውርስ ይላል እንደ ማስታወቂያ ነው። የደም ውርስ ድርሰት ተመስገን ተስፋዬ፣ ዝግጅት ተመስገን ተስፋዬ፣ ተዋናያን ተመስገን ተስፋዬ እና ሌሎችም እንደውም የሀገር ያለው ነገር ሄደው ይመስላል። ራስን የማስቀደም ለራስ ዋጋ መስጠት ምንም ጥርጥር የለውም። ሄጅ አሁን ይህን ማስታወቂያ የሚናገረውን ሰው ሄጅ ስምህ ማን ነው ብለው ተመስገን ተስፋዬ የሚለኝ ይመስላል። ይሄ የሚሰማንን ነገር
ለማለት ቁጥር አይደለም፣ ብዛታችን አይደለም። አንድም እንደሆን 11 ለውጥ ማምጣት ይቻላል። መምህራን አሉ፣ የሃይማኖት አባቶች አሉ። ሌላው ሲጎዳ ምንም ጥርጥር በሌለው መንገድ እኮ አዲስ አበባ ተስፋ ትበልጽግ ሲባል ዙሪያ ያሉ ገበሬዎች ከኦሮሚያ ክልል ያሉ ነዋሪዎች በጣም መጎሳቆል ደርሰውባቸዋል። እኛ ጋር እስኪደርስ መጠበቅ አልነበረብንም አይደለም? መሬታቸውን በርካሽ ዋጋ ሽጠው በሸጡት መሬት ቦታ ላይ የጥበቃ ስራ ሲሰሩ ማየት ያማል እንዴ? አለንበት እኮ ስጋዎቻችን፣ ወገኖቻችን፣ ወንድሞቻችን፣ እህቶቻችን ናቸው። ከነሱ ዘር መውጣት እስክንወጣ መጠበቅ አልነበረብንም። እንደገና ደግሞ በቤንሻንጉልም አካባቢ የሚሆነውን ነገር እያየን ነው፣ ጅጅጋውም እያየን ነው። እና የዝምታችን ልክ መወሰን አለበት። እንዳይሰፋ ይህን ህመም ኤትኖፎቢያ የተባለው ነገር በስቶ ሌላ አካባቢ ምንድን ነው የሚባለው፣ ሌላ ሃይማኖት ሲመጣ ሌላ ሲመጣ ከኔ ሊወስድ ነው ይባላል። አሁን ግን ለብዙ ዘመን ተረጋግቶ የተቀመጠው ሰው ወጣልኝ የሚል ነገር ሲመጣ ልክ አይደለም እና ጥንቃቄ ማድረግ ይገባል። ከእሳት ለኳሹ ይልቅ አራጋቢው ችግር ውስጥ እየከተተን ነው። በአዶቤ የተሰራ ትናንትና አንድ ጓደኛ ያሳይ በአዶቤ የተሰራ የኢትዮጵያ ባንዲራ ሲቃጠል ምናምን የሚያሳይ ፌስቡክ ላይ ፖስት አድርጎ ይህንን ደግሞ ሼር ማድረግ መቼም ውስጣችን የሸረኝነት ተክል ከሌለ በስተቀር እንዴት ሊመጣልን ይችላል? ምን እያባዛን ነው? ምኑን ነው እየዘራን ያለ ነው? አፍጋኒስታን ሶሻል ሚዲያውን በጥንቃቄ መመልከት እንዳለብን በተደጋጋሚ ይነገራል። የዛ ሊቃን አበክሮ ይናገራሉ። አዎንታዊ ነገር እንዳለው ሁሉ ምንድን ነው ለማን ማካፈል ያለብን የሚለውን ነገር ማሰብ አለብን። ይህንን በምናደርግበት ጊዜ ደግሞ ዋጋ ያስከፍላል፣ ምንም ጥርጥር የለውም። እያንዳንዱ ሰው አንዱ ሰው ማጽናት ከቻለ አንዱ ሰው ማጽናናት ከቻለ ሀገሩን እንዴት እንደሚወድ ተናገረ ማለት ነው። ሩቅ መሄድ እኮ አስፈልግም አይደል? ለፍቅር ብለን የምንከፍለው ነገር ሊኖር ይገባል። ልጁ አባቱ ጋር ሄዶ ማግባት እፈልጋለሁ አለ። ለምን ማግባት ፈለግ ብሎ ሲጠይቀው ፍቅር ስለያዘኝ። ፍቅር እንደያዘ እንዴት አወቅ ብሎ አባት ጠየቀ። አባት ምን አለ? ትናንትና ማታ ከእሷ ጋር ሆኜ እየተሳሳቅን እየተጫወትን እየተሳሳምን ሳለ ውሻ ነከሰኝ። ውሻ እንደነከሰኝ ያወቅሁት ቤት ከገባሁ በኋላ ነው። እንዲህ ባለ ጊዜ ይኖራል። ጥርጥር የለውም ውሾች ይነግሱናል። ከቆየ በኋላ ነው ግን ህመሙ ይታወቀን። እያደረግ ነው ትዝ አይለንም ማለት ነው። ለመሰናበት ከእኔ ቀጥሎ ሌሎች አቅራቢዎች ስላሉ በእውቀቱ ስዩም የመጻተኛውን ውዛዜ የሚለውን ነገር ብሎ የጻፈው ግጥሞ አሁን ከምንለው ጋር አብሮ ይሄዳል። የመጨረሻውን አራት መስመር ለአንብባት ይችላል ይሉሃል ፍልሚያ ማዘጋጀት፣ የአባት አጥንት ወስዶ ስሎ ጦር ማበጀት። አንተው ጦር ወርውረህ አንተው ቀድመህ ወደግ፣ አንተው ጦር ወርውረህ አንተው ቀድመህ ወደግ። አካሌ ደረቴ መሆንክን መቻወክ ያለን እኛ ታማኝ በየነ ኢትዮጵያዊ መልካም ያደረገውን ኢትዮጵያዊ እንደምናደርገው ይሄ አፈናቃዩን በገጀራ የሚያርደውን ደግሞ ኢትዮጵያዊ አይደለም የምንልበት ምክንያት ምንድን ነው ብሏል። እውነት ነው። እዛም ውስጥ አለንበት እኛንን ያደረግን ከእያንዳንዱ አፈናቃይ ውስጥ ያ ነገር እንዳይሆን ማድረግ እንችል ነበረ። ማድረግ በተለያየ መንገድ በምንናገረው፣ በምናደርገው፣ በምንጽፈው፣ በምንሰብከው፣ በምናዜመው፣ በምንስለው፣ በምናስተምረው ብዙ መንገዶች አሉ። ህመማችን እንዳይጸና፣ መከራችን እንዳይበዛ አሁን ጥሩ አጋጣሚ ነው እያምናለሁ። ቅድም ያልኩት አባትየው ሽማግሌው ከአሁን አሁን ልጅ ይመጣል ብለው ተስፋ ያደረጉት ያቺ ያ መጠበቅ ፍትህ ነው ያልኳችሁ። አሁንች ሀገር በአልፋት ምርጫችን ነው። ለገሌ ለገሌ ተብሎ የሚተው ነገር የለም። ሽማግሌዎቻችን እጅግ እየበረቱ ከፍትህ ተቋማት ይልቅ ባህላዊ የሽምግልና አዋቂዎች ቢተጉ ቢበረቱ
ምንም ስርዓት ድልድይ የለውም። እቺ ሀገር የተሻለች ትሆናለች። ምክንያቱም የፍትህ ተቋማት ፍርድ ይሰጣሉ እንጂ እርቅ አመጡ አይደል? አስተርፍቱ ትግላን ታሃኝ ታወቀ እገሌ ይሄን አጥፍቷል 3 አመት ታስሮ ይውጣ ይባላል እንጂ ከተጣላው ህብረተሰብ ጋር ከተጣላው ግለሰብ ጋር አስተርቅ ሽማግሌዎቻችን ግን ያስተርቃሉ። ወደ ምን ሊሄድላችሁ ነው? ሌላ ቀን አነብላችኋለሁ። ለጋሞ ሽማግሌዎች እየጻፍኩት በጋሞ ባህል ናሰፋጭ አቁ እንደዘነበውላ እንደነገሩ አንድን ግለሰብ ምን ወደው ከሆነ ስሙ ስናነሳ እሱ በሌለበት ካነሳ ነው የሱን ስም ማነሳው ቆሜ ነው ፍቅሬን የምገልጸው እንደዚህ ነው ይባላል። ሚገርም የሆነ ለእልና ያሳይም ከሚገርም ጥፋት ላዳኑ የጋሞ ሽማግሌዎች ምንም ጥርጥር የለውም። ለ30 ሰከንድ ቆማችሁ ደምታችሁ